ጤና ይስጥልኝ እንደምናደራችሁ የተከበራችሁ ተመልካቾች ከአማራ ሚዲያ ኮርፖሬሽን በአማራ ቴሌቪዥን ሰዓተ ዜናችን አሁን ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። ትግላችን ጅምር እንጂ የተጠናቀቀ ባለመሆኑ ወጣቱ ሁሌም ዝግጁ መሆን አለበት ሲሉ የወልቃይት ጠገዴ ሴቲቱ መራዞን ወጣቶች ተናገሩ። ወጣቶቹ አማራን እንወቅ በሚል መርሃ ግብር የተለያዩ የአማራ ክልል አካባቢዎችን እየጎበኙ ይገኛሉ። ለዓለም ላይኩን ተጨማሪ አለው። ባሮነት አማራዊ ወንድማማችነትን አናግረን ኢትዮጵያን ገነባለን። ለዘመናት የህወሓት ያገዛዝ ቀንበር ወርቆባቸው ካብራካቸው ክፋያ አማራ ህዝብ ተነጥለው የነበሩት የወልቃይት ጠገዴ ሰቲቱ መራ ህዝብ በኃይል የተቀማው ማንነታቸው በመላው የአማራ ህዝብ ትግል ተመልሷል። የወልቃይት ጠገዴ ሰቲቱ መራ ወጣቶች ከነጻነት ማግስት አማራን እንወቅ በሚል መርሃ ግብር የተለያዩ የአማራ ክልል አካባቢዎችን ሲጎበኙ በሰሜን ሸዋ ዞን ደብረ ብርሃን ከተማም ተገኝተዋል። የጉዞ ዓላማ ወልቃይት ብረሳሽ ቀኝ ትርሳኝ ብሎ ለተዋደቁልን ወንድምና እህቶቻችን ምስጋና ለማቅረብና ለቀጣይ ትግል ማንቃት ነው ብለዋል ወጣቶቹ። ትላንት ከትላንት ወዲያ በትግሉ ሰዓት ወልቃይት ብረሳሽ ቀኝ ትርሳኝ ያለ ብዙ ወጣቶች ብዙ ወንድሞቻችን የአማራ ወጣቶች ረግፈውልናል። ያንን ታሳቢ አድርገንም ነው ለግረ መንገዳችን እነዛ ዋጋ የከፈሉን ወንድሞቻችን እናመሰግናለን። ይሄው በእናንተ መስዋዕት በእናንተ ደም ለዚሁ በቅተናል ለማለት ነው የመጣነው። ትግላችን የኛ የወልቃይት ጠገዴ አሁንም ያልተቋጨ ትግል ነው። ያን ያልተቋጨ ትግል ከሌሎች አማራ ወንድሞቻችን ጋር ሆነን የበለጠ ለማስቀጠል ነው። ግን እግረ መንገዱ ደግሞ በዚህ ሂደት የተሰውቱ ወገኖቻችን ጎብኝተን በመሄዳችን ደስ ብሎኛል። ወገኖቻችን በመጎብኘታችን ማለት ነው። ትግላችን ተጀመረ እንጂ ገና አልተጠናቀቀም ያሉት ወጣቶቹ ወጣቱ ለአፍታም ቢሆን መዘናጋት እንደሌለበት አሳስበዋል። የአማራ ወጣት አንድ ለመሆን ያለበት ከከፋፋይ አጀንዳ ነጻ መሆን መቻል አለበት። በደራሽ አጀንዳ መጠመድ መቻል የለበትም። የአማራ ወጣትን አጀንዳዎችን ፕላን ኤ፣ ፕላን ቢ፣ ፕላን ሲ ብሎ አስቀምጦ ነው መታገል መቻል ያለበት። የማን መጫወቻ መሆን የለበትም። ህወሓት አቅም ኖሮት አይደለም እኛ ላይ የገጠመን፣ አቅሙ የሆነው እኛ እርስ በርሳችን በመከፋፈላችን ነው። ስለዚህ እንደ አንድ አማራ ቆመን ኢትዮጵያን ማቆም እንችላለን። እንደ አንድ አማራ ከቆመን ማለት ራሳችን ማስከበር እንችላለን፣ ለሀገር መትረፍ እንችላለን። ትግሉ በትክክል ለተጠቃቅም በአጠቃላይ ለአማራ ወጣት አትዘንጋ፣ አትተኛ። ትግሉ እልህ አስጨራሽ ነውና ባለህበት ሀገርን ጠብቀህ ክብርን አስጠብቀህ ለአላነትን አስከብር ነው የሚለው። የአማራ ህዝብ ብዙ ጠላቶች ያሉ ከውስጥም ከውጭም ብዙ ጠላቶች ያሉት ህዝብ ነው። ይህ ወጣት በአንድነት ተደራጅቶ አንድነቱን አጠናክሮ ጠላቶቹን መመከት አለበት ብዬ አስባለሁ። አሁን እንደሚታወቀው ጦርነቱ ገና አላለቀም፣ ብዙ ቀሪ የቤት ስራዎች አሉን። ከዚህ ጦርነት ከኛ የሚጠበቀው ነገር ስለ እውነት ለመናገር በእኛ ግንባር ያለው እስከ መጨረሻው የደም ጠብታችን ድረስ ከፍለን የአማራን ከፍታ እናበስራለን። ይሄ በእርግጠኝነት ነው የምነግራችሁ። የሰሜን ሸዋ ዞን ወንድምና እህቶቻቸው ያደረጉላቸው አቀባበልና መስተንግዶ የተለየ መሆኑን የገለጹት የወልቃይት ጠገዴ ሰቲቱ መራ ወጣቶች ከዚህ ህዝብ ጋር መነጠል በራሱ ሌላ ትልቅ በደል ነው ብለዋል። ለተደረገላቸው ነገር ምስጋና በማቅረብ ጉዟችን እንግዲህ ያማረ ነበረ፣ የህዝቡ አቀባበልም የሚደንቅ ነበረ። ለኛ ያደረገው ከመነሳሳችን ጀምሮ
እስከዚህ ባለንበት ጉዞ በጣም ደስ የሚል ታሪካዊ ጉዞ ነው ማለት ነው። በራስ በህይወቴ ማለት ነው። ምክንያቱም ምን ልበል መግለጫም በጣም ይከብዳል። በተለይ አሁን እዚህ ቦታ በመገኘት በእንለም እስከባን ነው። ይሄ በመጀመሪያ በማህበራዊ ሚዲያ ላይ ማየው ነበር። ታሪክ ትልቅ ክብር ነው የሰጠን። በዚህ ድል ደግሞ ማግኘታችን በጣም ደስተኞች ነን። በጣም አሪፍ ነበር። ይህን ያክል ሀገር ያለን የማይመስልም ነበር። ይህን ያክል ቅርርብ ያለን የሚመስልም በጣም በሰፊው ነው ያየ ነው። በጣም ይመቻል። ጨቋኙ ህወሓት ከምን አይነት ማህበረሰብ ጋር ነጥሎን እንደኖረ ግድያው መፈናቀሎቻ ሳይሆን ከዚህ ማህበረሰብ በራሱ ተለይቶ መኖሩ ሌላ የጥፋት አይነት መሆኑን ነው የተገነዘብነውና ስለ እውነት ለመናገር የተደረገልን አቀባበል ለመግለጽ ራሱ እኔ አንደበት የለኝም። በጣም እናመሰግናለን። ሰሜን ሸዋ ደብረ ብርሃን ብቻ ሳይሆን መላው አማራ በተዘዋዋሪነት የተደረገልን ነገር እኔ እውነት ለመናገር በወልቃይት ጠገዴ ህዝብ ስም ማመስገን እፈልጋለሁ። የሰሜን ሸዋ ዞን ቆይታቸው የአርበኞቹን እሸቴ ሞገስና የልጃቸውን ይታገስ እሸቴን ቤተሰቦች በመጠየቅ ተጠናቋል። በምዕራብ ጎጃም ዞን የጃቢ ጠህናን ወረዳ አስተዳደር በህልውና ዘመቻው ግንባር በመሰለፍ ያሸባሪውን የትግራይ ወራሪ ቡድን ድባቅ ለመቱ ጀግኖች እውቅና ሰጠ። ውቅናው የበለጠ ተነሳሽነትን የሚፈጥር መሆኑን የገለጹት የጸጥታ አካላቱ አሸባሪ ቡድኑ እስከ መጨረሻው እስኪደመሰስ የሚጠበቅባቸውን ኃላፊነት ለመወጣት ዝግጁ መሆናቸውንም ተናግረዋል። ዘመኑ ይርጋ። በምዕራብ ጎጃም ዞን የጃቢ ጠህናን ወረዳ ህዝብ አሸባሪውን የትግራይ ወራሪ ቡድን ከወገን ጦር ጋር በጀግንነት በመዋጋት የጠላትን ኢትዮጵያን የማፍረስ እቅድ አክሽፏል። አቅሙ ያለው ግንባር በመሰለፍ ከጠላት ጋር የተፋለመ ሲሆን፣ ሌላው ደግሞ ስንቅ በማቀበል የደጀንነት ሚናውን ተወጥቷል። በህልውና ዘመቻው ግንባር በመሰለፍ የአሸባሪውን ትህነግ ወራሪ ቡድን ድባቅ ለመቱ ጀግኖች የምስጋናና እውቅና መርሃ ግብር በወረዳ አስተዳድሩ ተካሂዷል። ወረዳው በህልውና ዘመቻው የጸጥታ ኃይል በግንባር በማሰለፍና በስንቅ ዝግጅት የላቀ አስተዋጽኦ ነበር ያሉት የወረዳው ምክትል አስተዳዳሪ አቶ ተስፋ ታደለ ናቸው። ወጣቶችን በመከላከያ ሰራዊት በመመልመል ልዩ ኃይል በመመልመል ሚሊሾቻችን በጀግንነት በመዝመት ህዝቡ ደግሞ በደጀነቱን ሬሽን ሀብት በመሰብሰብና ጥሬ ገንዘብ ስብሰባ ረገድ በዞኑ ሆነ በክልሉ ጀብድ ፈጻሚ ሆኖ የህልውና ዘመቻውን የመራ ወረዳ ነው። ለዚህ ስኬት ዋጋ ለከፈላችሁ ሚሊሾቻችን፣ ፖሊሶቻችንና ባለሙያዎች ከአንገታችን ዝቅ ከወገባችን ጎንበስ ብለን በታላቅ አክብሮትና አድናቆት እናመሰግናችኋለን። እንኳን ለዚህ ቀን አደረሳችሁ፣ እንኳን ደስ አላችሁ። በግንባር ዘምተው ለተሰዉ ጀግና ሚሊሾቻችን እንደ ወረዳ ለእያንዳንዳቸው 20 ሺህ ብርና ዞኑ ደግሞ ለእያንዳንዳቸው 15 ሺህ ብር ለቤተሰቦቻቸው ማቋቋሚያ ድጋፍ አድርገናል። በቀጣይም በማንኛውም ሁኔታ ለተሰዉ ሚሊሾቻችን ማንኛውም ያልተቆጠበ ድጋፍ የምናደርግ መሆኑን በዚህ አጋጣሚ ማረጋገጥ ፈልጋለሁ። በእውቅና መርሃ ግብሩ የተካፈሉት ዘማች የጸጥታ አባላት በበኩላቸው አማራን በማጥፋት ሀገር ለማፍረስ ጦርነት የከፈተውን አሸባሪውን የትግራይ ወራሪ ኃይል በግንባር በመፋለም የአባቶቻቸውን የጀግንነት ታሪክ በመድገማቸው ኩራት እንደተሰማቸው ገልጸው እውቅና መሰጠቱም ለቀጣይ ተልእኮ እንደሚያነሳሳቸው ተናግረዋል። ስሜ አምሳለቃ ጌትነት እባላለሁ። አንተ ቅደም እኔ ልቅደም የሚል ሩጫ፣ ከፍተኛ የሆነ ተጋድሎ የነበረው ምንሻ ነው የነበረ በቀላል መስዋዕትነቶችን እንትን ብለን አለኝ የለኝም ብሎ ዓለምን ሲያስጨንቅ የነበረ ምሽግ ሰብረናል። ዛሬ ይህን ነገር በማድረግ ወረዳው ከምንም በላይ ደስ ብሎኛል። ለምን የመጀመሪያን የሸኘኸውን እንግዳ ጥሩ አድርገህ ከሸኘው ኋለኛው እንግዳ ደግሞ ጥሩ አቀባበል ይኖረኛል ብሎ ይሰለፋል ማለት ነው። የቻለ ጌትነት እባላለሁ። ራቡን ራብ ብርዱን ብርድ ሳይል በተለያየ እንትኖች ግብ የመታ የጃቢ ጠና ሚሊሻ ነው። እውቅናው እጅግ በጣም ደስ የሚልና ህሊና ሁሉንም ሞራ የሚያነሳሳ ነው። አሸባሪ ቡድኑ ዳግም የአማራን ህዝብ በመውረር ሀገር ለማፍረስ የሚሞክር ከሆነ በማንኛውም ጊዜ ጠላትን ለመፋለም ዝግጁ መሆናቸውንም አረጋግጠዋል። መቼውንም በላይ እኔ አሁን ዝግጁ ነኝ። አሁን ለሚመጣው ግዳጅ ዝግጁ ነኝ። ምንም ይበል ምንም ይበል እነሱ እስከ ርዝራዡ ካልጠፉ መቼም ስለ አማራ ክልል መተኛት ስለማይፈልጉ መሄድ የሚገባው እንዲዘምት እያደረግነ፣ እዚህ ማስተባበር የሚገባው እንዲያስተባብር እያደረግነ ዝግጁ ነኝ በእኔ በኩል የሚል ሀሳብ ነው ያለኝ። ሀገር በጠላት በተደፈረች ወቅት የጸጥታ ኃይሉ ግንባር በመሰለፍ አኩሪ ድል መፈጸሙን በማስታወስ ይህንን ኃይል እውቅና መስጠት ተገቢ ነው ያሉት ደግሞ የምዕራብ ጎጃም ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ደጀኔ ልመን ናቸው። አሁን በተገኘው ድል ሳንዘናጋ ጠላት በየትኛውም ጊዜ ጦርነት ሊከፍት ስለሚችል ህዝቡና የጸጥታ ኃይሉ ራሱን በማደራጀት ወራሪ ኃይሉን ለመመከት ሊዘጋጅ ይገባል ብለዋል። ህወሓት በዚህ ያበቃል በዚህ ያቆማል ብለን አንገምትም። መልሶ የማጥቃት ዘመቻውን በአፋር በኩል እየቀጠለ ነው ያለው።
ስለዚህ በአማራ ክልልም ላለመቀጠሉ ምንም ማረጋገጫ የለንም። ስለዚህ መላው ህብረተሰባችን ከፍተኛ ስራ መስራት አለበት። ሚሊሻችን የታጠቀው ኃይላችን መደራጀት አለበት፣ በአካባቢው መሰልጠን አለበት፣ ስታንድባይ ሆኖ መጠበቅ መቻል አለበት። የክልላችን መንግስት ዝመት ክተት በሚባልበት ሰዓት ከዚህ በፊት ያገኘነውን ልምድ የበለጠ አዳብረን መዝመት መቻል አለብን የሚለውን በደንብ መያዝ አለበት። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ዘመኑ ይርጋ ፍኖተ ሰላም። የአድዋ ጦርነት በድል እንዲጠናቀቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዋጽኦ ጉልህ እንደነበረ የቤተክርስቲያኗ የሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ጎንደር ማዕከል ገለጸ። ማህበሩ 126ኛውን የዝክረ አድዋ ፕሮግራም በጎንደር ከተማ አካሂዷል። ጳውሎስ አየለ ተጨማሪ አለው። ና አንድነትን በመሻር ኢትዮጵያን ለመውረር የመጣው ፋሽስት ጣሊያን የከፈተውን ጦርነት ኢትዮጵያውያን በተባበረ ክንድ ሲያሸንፉ ጦርነቱን በድል እንዲጠናቀቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉልህ ሚና እንደነበራት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ጎንደር ማዕከል ሰብሳቢ አቶ አበበ ሙሉ ተናግረዋል። ምእመኖቿ አንደኛ በንቃት እንዲሳተፉ የስነ ልቦና ግንባታ በማድረግ የአሸናፊነት ሚና እንዲጫወቱ በሰማይም በምድርም ዋጋ እንዳለው አድርጎ በማስተማር በመስበክ እንደገና የሚሳተፉ ምእመኖችንም ቃለ ኑዛዜ በመቀበል በመባረክ የቤተ ክርስቲያን መዋቅሯ ሙሉ መዋቅሯን ወደ ጦርነቱ በማሳተፍ ያው ቤተ ክርስቲያን ሙሉ የቤተ ክርስቲያን ንዋየ ቅዱሳቷን ይዛ የተሳተፈችበት ጦርነት ስለነበር እኛ ቤተ ክርስቲያን ያን አድዋን የቤተ ክርስቲያን ድል አድርገን ነው የምናየው። ለዚህም ቤተ ክርስቲያን የነበራት ሚና እጅግ በጣም ከፍተኛ ነው። ቤተ ክርስቲያኗ ለሀገር አንድነት ያበረከተችው አስተዋጽኦ የጎላ መሆኑን የገለጹት የማዕከላዊ ጎንደር ዞን ሀገረ ስብከት የስብከተ ወንጌልና የሕዝብ ግንኙነት ኃላፊ ሊቀ አእላፍ ቀለመወርቅ አሻግሬ ወጣቱ ትውልድ ለሀገሩ አንድነት አስተዋጽኦ እንዳለው በማመን ኃላፊነቱን ሊወጣ እንደሚገባም ተናግረዋል። የነበሩት ያለፉት አባቶቻችን እንግዲህ ብዙ ዋጋ ከፍለዋል ማለት ነው። የሕይወት ዋጋ ከፍለዋል፣ የአካል ዋጋ ከፍለዋል፣ የንብረት የገንዘብ ዋጋ ከፍለዋል ማለት ነው። ስለዚህ ይህ ሁሉ ከፍለው ነው እንግዲህ አገርንም ህዝብንም ማቆየት የቻሉት ማለት ነው። ስለዚህ ይሄ ትውልድ ደግሞ ከአባቶቹ ያገኘውን ይህን ታሪክ መሰረት አድርጎ አሁን ያለችውን ኢትዮጵያ ለትውልዱም የምትመጣውን ኢትዮጵያ የማስቀጠል ኃላፊነት ትልቅ ኃላፊነት ስላለበት አንደኛ መጀመሪያ መደማመጥ ነው፣ መስማት ማዳመጥ ያስፈልጋል። ሁለተኛ እውነትን መቀበል ነው። በዝክረ አድዋ 126ኛው በዓል ቀን በጎንደር ከተማ ሲከበር ተሳታፊ የሆኑ ወጣቶችም አባቶቻችን በጀግንነት ውድ በሆነ ዋጋ ጠብቀው ያቆዩንን ሀገር ለቀጣዩ ትውልድ ነፃነቷና አንድነቷ የተጠበቀ ሀገር ማሻገር ይገባናል ብለዋል። አሁን ያለውን የምዕራባዊ ፍልስፍና በተለይ የሴኩላሩን ዓለም ከፋፋይነት በግልብጥ ጭፍን ግልብጥ የሆነ ሪዮት እየተከተልን ስለሆነ ነቅቶ ማንነታችንን አባቶቻችን ሲያደርጉት የነበረውን ነገር በደንብ መረዳት አለብን ብዬ አስባለሁ። የሆነ ቻዋጅ በቤተ ክርስቲያን እንኳን ሲደረግ በሀገርም ሲደረግ ምን ሰማ ትውልዶች አይደለም። የሆነ መከፋፈል አይነት ነገር አለ፣ አለመስማት አለ፣ አለማስተዋል አለ። እኔ ብቻ ከኖርኩ ወይም እኔ የሚኖረው የሚደላኝ እንዲህ ብዬ በመኖሬ ነው ብሎ የሚያስብ ሰው ኢትዮጵያ እንደዚ አይነት ስሪት የላትም እና እንዲህ አይነት ሀገር አልነበረችም እና ስለዚህ መማርም ማንበብም የሚባለውን መስማትም የሚባለው ከማን ከየት የሚባለውን በደንብ ወስዶ አስተውሎ ሰምቶ ማድረግ ይጠበቅበታል ብዬ አስባለሁ። ዝክረ አድዋ 126ኛው የበዓል ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የጎንደር ማዕከል አዘጋጅነት በፓናል ውይይት ተካሂዷል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጳውሎስ አየለ ጎንደር። በግብርና ዘርፉ ከማምረት ጀምሮ ያሉ ችግሮችን ለመፍታትና አርሶ አደሩ ተጠቃሚ ለማድረግ የውል እርሻ የህግ ማዕቀፍ እንዲኖረው እየተሰራ መሆኑን የግብርና ሚኒስቴር አስታወቀ። ማዕቀፉ ህጋዊ አሰራርን በመዘርጋት አርሶ አደሩ አዳዲስ ቴክኖሎጂዎችን መጠቀም እንዲያስችለውና ምርቱንም በቀጥታ ለገበያ ለማቅረብ እድል እንደሚፈጥርለት ተገልጿል። ትዝታ መኮንን ተጨማሪ አላት።
የውል አመራረት ወይም ኮንትራክት ፋርሚንግ አዳዲስ የአሰራር ስልትን በመዘርጋት ለኢንዱስትሪው ባለሀብቶቹ የተሻለ ጥራት ያለው ምርት ለማምረት አርሶ አደሩም በሚያመርተው ልክ ተጠቃሚ እንዲሆን ለማድረግ የህግ ማዕቀፍ ያስፈልጋል። በግብርናው ዘርፍ ከማምረት እስከ ግብአት ባለው ሂደት ህገወጥ ደላላን በመከላከልና የገበያ ትስስርን በመፍጠር የምርት ብክነትንና የጥራት ችግርን በመቀነስ ለውጭ ገበያ የሚቀርቡ ምርቶችን በማምረት የምንዛሬ ችግርን ለመቅረፍ ያስችላል። የውል እርሻ ወይም ኮንትራክት ፋርሚንግ በየሀገራቱ ረጅም ተሞክሮ ያለው የውል አመራረት ዘዴ በአማራ ክልልም ተግባራዊ ሆኗል። በቆጋ መስኖ ልማት ፕሮጀክት የውል እርሻ በህጋዊ አሰራር አርሶ አደሮቹ ተግባራዊ እያደረጉት እንደሆነና አለመተማመንንና የገበያ ትስስር ችግርን በመቅረፍ ምርቶቻቸውን ወደ ዓለም ገበያ እየላኩ መሆኑን የቆጋ መስኖ ልማት ፕሮጀክት ጽህፈት ቤት ስራ አስኪያጅ አቶ አብዮት ብሩ ይናገራሉ። 4 ሄክታር ላይ አተር በእሸት ተመርቶ ለውጭ ገበያ እንዲቀርብ ተደርጓል። ወደ 16 አርሶ አደሮች ማለት ነው። በ2012 በተመሳሳይ መልኩ ወደ 14 ሄክታር መሬት አተር በሸት ተመርቶ 60 አርሶ አደሮች በዚህ እንዲሳተፉ ተደርጓል። የሚቀጥለው መስከረም ጀምሮ ደግሞ ይህን ስራ እንቀጥላለን ማለት ነው። አሁን አርሶ አደሮቹን የመመልመል የማሰልጠን ከእነሱ ጋር የመግባባት ስራ እየሰራን ነው። ስለዚህ አርሶ አደሮቹ ወደ ስራ ገብተዋል፣ ተጀምሯል ነው። እነዚህ ባለ ሀብቶች ላይ ለምሳሌ አቮካዶ መጀመሪያ ምንድን ነው የሆነው? አቮካዶ ባለሀብቱ ማሳ ላይ እንዲተከል ተደረገ። ያን ወስደን አሳይተን አስጎብኝተን ነው አሁን አቮካዶ 260 ሄክታር ቆጋ መስኖ ልማት ላይ እንዲተከል የተደረገ። ስለዚህ የቴክኖሎጂ ሽግግር እየተደረገ ነው ያለ ማለት ነው። እና ወደ ተግባር ገብተናል። በቆጋ መስኖ ልማት ፕሮጀክት 52 ሄክታር መሬት ከ600 በላይ አርሶ አደሮች ጋር የውል እርሻ ህጋዊ አሰራርን በመዘርጋት እያለሙ ነው። አዳዲስ ቴክኖሎጂዎችን በመጠቀምና አዋጭ መሆናቸውን በማረጋገጥ ወደ ዓለም ገበያ እየላኩ መሆኑን ቆጋ ቤጅ እርሻ ልማት ኃላፊነቱ የተወሰነ የግል ድርጅት ፎረም ማናጀር አቶ ባንት አምላክ መንግስቴ ተናግረዋል። የድርጅቱ ዓላማ ቴክኖሎጂዎችንና ሌሎች መካናይዜሽኖችን እዚህ በመጠቀም ወደ ቆጋ የአርሶ አደር መውሰድና አርሶ አደሮቹም ተጠቃሚ እንዲሆኑ ማድረግ ነው። ስለዚህ በዛም መሰረት እንግዲህ የምንሰራቸው የአተር ወይም ሹገር ስናፕና ስኖፒስ የሚባሉ የአተር ዝርያዎች አሉ። እነሱን ውል ይዘን ትርፋማነቱ እኛ ጋር ታይቶ ነው ወደ አርሶ አደሩ የሚሄደው። እስካሁን ስራው አዋጭ ነው፣ እየቀጠልን ያለ ነው አተር ላይ ባለው። ከዛ በተጨማሪ አቮካዶ ላይ እንሰራለን። አቮካዶ ላይም እንደዚሁ በተመሳሳይ ሁለተኛ የምርት ወቅታችን ነው አሁን። እሱንም እንደዚሁ ከአርሶ አደሩ ጋር አብረን እየሰራን ነው። ከእነሱ እየተቀበል የእኛ ኮልድ ቼን አለ። በዛ መሰረት ወደ አውሮፓ ገበያ እየላክን ነው። የውል እርሻ በአማራ ክልል የግብአት አቅርቦትና የገበያ ትስስር ችግርን ለመፍታት እንደሚያስችልና በሁሉም የክልሉ አካባቢዎች የግብርና ምርቱን ማስተሳሰር ከተቻለ ኢንዱስትሪውንና ገበያውን ማረጋጋት ያስችላል ይላሉ የክልሉ ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍ ያለው። በቀጥታ አርሶ አደሩ ከግብአት አቅርቦትና ከገበያ ትስስር ጋር በተለይ የኛ የአማራ ክልል አርሶ አደር በሰፊው ነው የሚሰቃየው። በሁለት መንገድ፣ አንደኛው በህገ ወጥ ደላሎች አመቱን ሙሉ ለፍቶ በጣም ደክሞ በጣም አድካሚ የሆነ ሙሉ ቤተሰቡን ተጠቅሞ በሰፊው ጉልበት ያመረተውን ምርት ሀርቨስት ከሰበሰበ በኋላ ህጋዊ በሆነ የገበያ ትስስር ተፈጥሮለት ገበያው በሚፈቅደው ዋጋ አይደለም የሚሸጠው። በመካከል በርካታ አክተሮች አሉ፣ ደላሎች አሉ። ይህንን ኮምፕሊት ያስቀራል። ይህ የውል ስምምነት ሁለትና ከዛም በላይ አካላት ወይም በአምራችና በአስመራች አካላት ላይ ከምርት በፊት የሚደረግ ህጋዊ ስምምነት ስለሆነ የግብርና ሚኒስትር ዴኤታ ዶክተር ሶፊያ ካሳ የውል እርሻ በዓለም ላይ በግብርናው ዘርፍ ከማምረት እስከ ግብአት ድረስ ውጤታማ አሰራር በመሆኑ በህግ ለመምራትም የውል እርሻ አዋጅ መጽደቁን ገልጸዋል። ጠቀሜታው እንደ ኢትዮጵያ ያሉ አነስተኛ ይዞታ ያላቸው አርሶ አደሮች ቴክኖሎጂን ገዝቶ የመጠቀም የአቅም ውስንነት ያለባቸውን ያግዛል። ሁለተኛ ገበያን ከማረጋጋት አኳያ ከፍተኛ ሚና ነው ያለው። ምክንያቱም አንድ አርሶ አደር ከአንድ አቅም ካለው ባለሀብት ሊሆን ይችላል፣ በኮንትራክት ፋርሚንግ ሲያመርት መዳረሻውንም ለማወቅ የሚያስችል ጠቀሜታ አለው። ሌላው አርሶ አደሩ ግብአት በበቂ ሁኔታ ስለሚያገኝ ትክክለኛ ስልጠናም የሚሰጡ ባለሀብቶች አሉ። ኮንትራክት ፋርሚንግ ውስጥ ሲገቡ ስልጠናም ስለሚያገኝ የተሻለ የማምረት አቅም ይኖረዋል። ስለዚህ ምርትና ምርታማነትን ያሳድጋል፣ የቴክኖሎጂ ሽግግር ይኖረዋል፣ የግብይት ስርዓትንም ለማሳለጥ የራሱ የሆነ አስተዋጽኦ አለው። ከዚህ ጎን ለጎን የህግ ማዕቀፍ እንዲኖረው በሚል አዋጅ ተዘጋጅቷል። እንግዲህ አዋጁ በቅርብ ቀን ይጸድቃል ብለን እናስባለን። አዋጅ ማጸደቅ ብቻ አይደለም የመጨረሻ ታርጌታችን እኛ
ያ አዋጅ በትክክል ደንብና መመሪያ ተዘጋጅቶለት ሁሉም ባለድርሻ አካላት አውቆት በዛ እንዲተገበር ነው የሚፈለገው። በበጋ መስኖ ጤፍን ማምረት ከጀመሩ ወዲህ ተጠቃሚነታቸው ያደገ መምጣቱን የፎገራ ወረዳ አርሶ አደሮች ተናገሩ። በወረዳው ከ2400 ሄክታር በላይ ማሳ በመስኖ ጤፍ ሰብል ተሸፍኗል። ሜካናይዜሽን እና የገበያ ትስስር በመፍጠር የጤፍ አምራች አርሶ አደሮች ተጠቃሚነት በይበልጥ ለማሳደግ እንደሚሰራ የክልሉ ግብርና ቢሮ አስታውቋል። አሻግሬ መንገሻ ተጨማሪ አለው። በደቡብ ጎንደር ዞን ፎገራ ወረዳ ዋገጠራ ቀበሌ ላይ ተገኝተናል። በዚህ በዋገጠራ ቀበሌ አብዛኛው አርሶ አደር ጤፍን በመስኖ እያለማ ተመልክተናል። እንደ ፎገራ ወረዳ ከ9000 ሄክታር በላይ የመስኖ መሬት እየለማ ይገኛል። ከዚህ ውስጥ እንግዲህ ከ2000 ሄክታር በላይ የሚሆነው በበጋ መስኖ ጤፍ የተዘራ ነው። ይሄ እንደምንመለከተው እዚህ በኩታ ገጠም አርሶ አደሮች በጋራ የጤፍ ማሳ ዘርተው ነው የተመለከትነው። አርሶ አደሮች እንደገለጹት አዳዲስ አሰራሮችና ቴክኖሎጂዎችን በመጠቀማቸውም ጤፉ አሁን ላይ ጥሩ ቁመና ላይ መሆኑን ገልጸውልናል። በተለይ ካለፉት ዓመታት በተሻለ የጤፍ ምርት ማምረት ከጀመሩ ወዲህ ኢኮኖሚያዊ ተጠቃሚነታቸው እያደገ መምጣቱንም አርሶ አደሮቹ ይናገራሉ። አሁን የመጣ ጤፍ በፀሐይ የሚያመራ አዝመራ አይተን ምርቱ ለኛ ጠቀሜታ አለው፣ ግለወውም ለከብቶቻችን ጥቅም እየሆነ ጥሩ ሁኔታ እያሳየን ነው። ጥቅም ልጆቻችን አለ፣ ቤተሰባችን በደንብ እየለበሰ እየበላ በደንብ አምሮበት ነው ያለ። ከዚህ የቅድሙ ኑሮ እና የዛሬ ኑሮ የተለያየ ነው። ዛሬ ቤታችን በደንብ አሸርቆ ቆርቆሮ ማናቆም ቤት ሰርተን የሚያምር የሚያምር የከብት የእንስሳት ቤት እየለየ ሁሉም አምሮበት ነው ያለ። ዛሬ አሁን በጣም ልዩነት አለው። ቅድም ይሄ ነጭ ጤፍ ነበር፣ ከሀገራችን በክረምት ነው ይዘራ የነበር። አሁን ግን ያው ውሃ በመብላቱ ውሃውን ጎትተን በሞተር ያው ይህን የመሰለ ጤፍ በቅሏል። አሁን በጣም ጥሩ ምርት ነው የሚገኘው። ዋጉ ምኑ ለተንከባከበው ነው ጥሩ አድርጎ ለያዘው በጣም ጥሩ ምርት ነው የሚገኘው። በፎገራ ወረዳ ከቅርብ ጊዜ ወዲህ ማምረት የተጀመረው የበጋ መስኖ ጤፍ ልማት እየሰፋ መጥቷል። አጠቃላይ እንግዲህ በ9309 ሄክታር ሀለማ ውስጥ ጤፍ 2476 ሄክታር ይለማል። ከዚህ ውስጥ በዚህ ዓመት ጤፍ 58000 ኩንታል ጤፍ እናገኛለን ብለን እንገምታለን። በአጠቃላይ ከተዘሩት ሰብሎች አሁን ያላቸው ስታንድ በጣም የሚያምር ነው ያልና በዚህ ዓመት በመስኖ ልማቱ በአንደኛ ዞን መስኖ ልማት 1 ሚሊዮን ኩንታል እናገኛለን ብለን እቅድ ይዘናል። በደቡብ ጎንደር ዞን ከ32000 ሄክታር በላይ መሬት በመስኖ እየለማ ይገኛል። ከዚህ ውስጥም ከ2800 ሄክታር በላይ የሚሆነው በበጋ መስኖ ጤፍ ለምቷል። ይህም ኩታ ገጠምን መሰረት ያደረገ መሆኑን የዞኑ መስኖ ባለሙያ አቶ አስናቀው መብሬ ተናግረዋል። 2790 ሄክታር ተሸፍኗል ማለት ነው። እዚህ የሶስት ወረዳ ሊቦ፣ ደራ፣ ፎገራ እነዚህ ናቸው። እንግዲህ 61380 ምርት ኩንታል እንደ ዞን በጤፍ እናገኛለን። ስለዚህ ከዚህ አንጻር ምንድነው ይሄን የሚለን በተለያየ ምክንያት የጠፋውን በእንግዲህ በተለይ በዚህ በወራሪው በመኸር የጠፋ ምርት አለ፣ እሱን ያካክሳል ብለን በትኩረት ይዘን የምንሰራ እሱን ለገበያ ማረጋጋቱ እሱን ይተካል ብለን እየሰራን ያለንበት ደረጃ ነው። በመኸር ወቅት የሀገሪቱን ከ40% በላይ የጤፍ ምርት የአማራ ክልል ያመርታል። ይህም ለሀገር ውስጥ የገበያ ፍላጎትን በማሟላት ትልቅ ሚና ይጫወታል። ይህንን የጤፍ ምርት በበጋ መስኖ በማስቀጠል እየታየ ያለው ውጤት በአጭር ጊዜ በምግብ ራስን ለመቻል የሚያመላክት መሆኑን የክልሉ ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍ ያለው ገልጸዋል። እኛ ፎከስ የምናደርገው አርሶ አደሩ ፕራዮሪታይዝ አድርጎ በአመት 4 ጊዜ የሚያመርትበትን ልምምድ ነው። በአመት 4 ጊዜ ለማምረት በመስኖ ስንዴና በበጋ ወቅት ተሎ የሚደርሱ አጭር ጊዜ የሚሆኑትን ቴክኒካሊ ቢሮ ለይቶ እንዴት ለማመኑ እንዲያመርት ያደርጋል። አንዱ እዚህ ውስጥ ያለው ስንዴና ጤፍ ፕራዮሪታይዝ ይደረጋሉ። ከዛ ሽንኩርት ይመጣል። አሁን ወደ ደቡብ ጎንደር በብዛት ሽንኩርት አምራች አሁን አይታችሁት ከሆነ ስንዴና ጤፍ ነው ያመረቱ። እሱን ያነሳና ሽንኩርት ያመርታል። ለመኸሩ ወደ ሩዝ ምርት ይመለሳል ማለት ነው። ይህን ስደምሮት 4 ጊዜ አርሶ አደሮቻችን የማምረት ፕራክሲ። ይሄ ደግሞ ሲደመር እንደ ሀገር ሲደመር በምግብ ራስን የመቻል በጥቂት ዓመታት ውስጥ የምናሳካው እንደሆነ ነው የሚያሳየው። በቀጣይም የአርሶ አደሩን ተጠቃሚነት ለማረጋገጥ መካናይዜሽንና ገበያ ትስስር ላይ በትኩረት እንደሚሰራም ዶክተር ኃይለማርያም አስረድተዋል። ከመካናይዜሽን ጋር ከግብዓት ጋር ተያይዞ ያለውን ከቅረጥ ነጻ እንዲገባ ፈቅዷል። ከዛ ጋር ተያይዞ ሰፋፊ ክላስተሮች አሁን እናንተ ያያቸው ሰፋፊ ክላስተሮች በመካናይዜሽን የማዳረስና የገበያ ትስስሩን ማሳለጥ አርሶ አደሩ በዛ ልክ ተጠቃሚ እንዲሆን የማድረግ ነው። ሁለተኛው እንደ ቢሮ ምንፈታው ሳይሆን ወደፊት ይዘን ምንሰራው ልክ ከመካናይዜሽኑ ጎን ለጎን የጤፍ ምርት ልክ እንደ ቡና ምርት ኤክስፖርት ሆኖ የጤፍ አምራች አርሶ አደሮች
ሰብስዳይዝ መደረግ መደገፍ አለባቸው መደጎም አለባቸው ማለት ነው። የሽዋሮቢት ከተማን የንጹህ መጠጥ ውሃ አቅርቦት ችግር የሚፈታ አዲስ የንጹህ መጠጥ ውሃ ፕሮጀክት አገልግሎት መስጠት ጀመረ። ፕሮጀክቱን ሃቢታት ፎር ሂዩማኒቲ ኢትዮጵያ ከከተማው ውሃና ፍሳሽ አገልግሎት ጽፈት ቤት ጋር በጋራ በመሆን ከ20 ሚሊዮን ብር በላይ ወጪ በማድረግ ያስገነቡት ነው። የከተማዋ ነዋሪዎች ሲገጥማቸው የነበረውን የንጹህ መጠጥ ውሃ ችግር እንደሚፈታላቸውም ተናግረዋል። ሀብታሙ ዳኛቸው ተጨማሪ አለው። ዘመናትን የተሻገረው በሽዋሮቢት ከተማ E08 ቀበሌ የውሃ ችግር ነዋሪዎችን ለእሮሮ ዳርጓል። የውሃ ጥማቸውን ለማስታገስም በረጅም ርቀት መጓዝ አሊያም እንስሳት የሚጠጡትን የኩሬ ውሃ መጠቀም ግዴላቸው ነበር እንደ ነዋሪዎች ገለጻ። እሺ፣ እኔ አቶ አየለ ለማ ባለው 08 ቀበሌ በሽዋሮቢት ከተማ አስተዳደር ነው ያለሁት። ብዙ ጊዜውን ጅረት ለጅረት እየገባን በየቀኑ እየቆፈርን የደፈረሰ ውሃ እየጠጣን ከተለያዩ ቦታ ነበር የምንጠቀመው። በልዩ ማሙ 08 ነው የምኖረው። በጣም በርቀት ሄደን እንቀዳለን፣ በጨለማ ሄደን እንቀዳለን። እዱሩ ለን ስንመጣ ረዳት የሌለው በጣም ነበር የምንቸገረው። በውሃ ወለድ በሽታ የምንቸገራ ልጆቻችን ሁልጊዜ በሽተኞ ይታመማሉ። በውሃ ወለድ በሽታ ተጓዳኝ በሽታ አለ። የእንትን ተንጹህ ውሃ ማጣት ማለት ነው። ውሃ ከላይ በሚጥል ሰዓት ቀጥታ ምንጭም አናገኝም ምንም አናገኝም። እንደገና በተለይ ውሃ ሲጠራ እንቀዳለን ብለን ተቀዳን በኋላ ደግሞ ቅድም እንዳልኩ ይሄ የውሃ ወለድ በሽታ እንደ ጃርዲያ የተለያዩ በሽታዎች እያሉ ተላትል ልጆቻችን እኛም ራሳችን ጭምር ለበሽታ እየተጋለጥን ነበር። በከተማዋ ላይ ያጋጠመውን የንጹህ መጠጥ ውሃ አቅርቦት ችግር ለመቅረፍ ሃቢታት ፎር ሂዩማኒቲ ኢትዮጵያ ከከተማ ውሃና ፍሳሽ አገልግሎት ጽህፈት ቤት ጋር በጋራ በመሆን ከ20 ሚሊዮን ብር በላይ በሚበልጥ ወጪ ያስገነቡት የንጹህ መጠጥ ውሃ ፕሮጀክት ነዋሪዎች ለሚያነሱት የውሃ ችግር ምላሽ እየሰጠ ሆኗል። አሁን ግን በይበልጥ ሞላው ሸዋሮቢት ከተማ ሞላው በያሉበት ጎጦች ውሃ ሙሉ በሙሉ በስነ ስርዓት እየተጠቀምና ያለ ነው። በጣም ደስ ይላል። አሁን እግዚአብሔር ይመስገን ችግራችን በ2014 ተቀርፎልን አሁን እግዚአብሔር ይመስገን የጥሩ ውሃ የንጹህ ውሃ መጠጥ እንትን ተካፋይ ሆነናል። እግዚአብሔር ይመስገን በየቤታችንም ገብቶልናል። አሁን እኔ ችግሩ ተቀረፈ ምለው በጣም በጣም እኔ መናገር ውስጤ መናገር እስከሚያት ደስ መናገር የምችለው በጣም ደስታው ይህን ብቻ ሳይሆን የአካባቢው ችግር ጠቃላይ የከተማው ችግር ተርፏል ብዬ ነው ማምነው። በሸዋሮቢት ከተማ የተገነባው የንጹህ መጠጥ ውሃ ፕሮጀክት የከተማዋን የውሃ ሽፋን ከነበረበት 55% ወደ 63% ያሳድገዋለም ተብሏል። የከተማ ውሃና ፍሳሽ አገልግሎት ጽህፈት ቤት ኃላፊ አቶ ሀብታሙ ላቀው ለበርካታ ነዋሪዎች የንጹህ መጠጥ ውሃ ፕሮጀክት አገልግሎት መስጠት መጀመሩ ፋይዳው ጉልህ ነው ይላሉ። በከተማችን ምንም የውሃ ተጠቃሚ ያልሆኑ ውሃ አክሰስ የንጹህ ውሃ ተጠቃሚ ያልሆኑ ማህበረሰብ ክፍሎችን ውሃ እንዲኖራቸው ከማድረግም አኳያ የንጹህ መጠጥ ውሃ አቅርቦት ተጠቃሚ እንዲሆኑ ከማድረግ አኳያ ትልቅ ፋይዳ ያለው ፕሮጀክት ነው። ስራዎችን በኃላፊነት እየተከታተል ተቋማቶችም የሚጠበቅባቸውን የስራ ድርሻ እየተወሰዱ መሰራት እንዳለበትና ለማህበረሰቡ ተጠቃሚ መሆን የሚቻልበት ስራ መስራት እንደሚቻል ይህ ፕሮጀክት ያው ታላቅ ምስክር ነው ማለት ይቻላል። ለህብረተሰቡ አገልግሎት መስጠት የጀመረው የንጹህ መጠጥ ውሃ ፕሮጀክት 44% የሚሆነውን የከተማዋን ነዋሪ የውሃ እጥረት ችግር ይቀርፋል ያሉት በሃቢታት ፎር ሂዩማኒቲ ኢትዮጵያ የዋሽ ፕሮጀክት ስራ አስኪያጅ አቶ ካሳሁን ሰለሞን ናቸው። የውሃ ሶርስ ቦርሆል አለው፣ ፓምፕ አለው፣ ሰብመርሰብል ፓምፕ አለው፣ የኤሌክትሪክ ቦርድ አለው፣ እንደገና ደግሞ ስታንድ ባይ ጀነሬተር አለው። ስለዚህ ይህ ፕሮጀክት 44% የሚሆነውን የሸዋሮቢት ከተማ የውሃ እጥረት ይሸፍናል ተብሎ የሚገመት ነው።